ቡታጅራ ሄደን በነበረበት ሰዓት ተጣልተን ነበር የምር ማለት ነው አደባባይ ላይ ጎዳና ላይ ተጣላንና just ያው ለራስዎ ከክብሩ አንጻር አንዳንድ ጊዜ የማይመጥኑዎች ሰዎች ጋር እየወረደች ይሆን መልስ መመላለስ ምናምን ምናምን ያ ነገር በጣም ታማኝናት ከመላችሁ በላይ ማለት ነው ምናልባትም እኛ ጋር የተለያዩ ቦታዎች በሰራ አጋጣሚ ትንቀሳቀሳለች ምናምን ማሻአላ والله ነው መላችሁ ኒንጃ በራሱ ማንነት والله በፍጹም አያፍርም የትም ቦታ ቢሄድ ስለ ትውልዱ ቦታው ሲያወራ ስለ ምናምኑ ሲያወራ ስለ ሁሉ ነገር በጣም ደስ የሚለኝ ባህሪው ማሚ ነገር ቶሎ ይበሳጫ ማበሳጭ ነገር ያበሳጫው ቶሎ የሚከፋው ነገር አለ ምናልባትም ሰዎችን ትንሽ ከራቡ ራበኝ ነው የሚለው በቃ ምግብ ደም ከለለ የሚበሳጭ ሁሉ በታጋጣቢ ያለና ምግብ ላይ ያለው አበረካከት ደስ ይላል አንተ ለምን ደማበላ ይለኛል ካልበላ ከዚህ በኋላ አንገናኝ ነው የሚለኝ እኔን ራሱ ማጥቶና ማት የሆነ በድፍረት ገብቶ የሆነ ነገር ለሞከር አይጣጣርም ይጠይቃል የሚያቀው ነገር ላይ ደግሞ በስራ በጣም ጥሩ የሆነ ወኔ አለ ማለት ነው በጣም ይጨናነቃል ለሰው በጣም ይጨናነቃል በቃ ለኔ ሀጃ እሱ ይወራጥልኛል والله ነው ምላችሁ እኔ ጉዳይ ኑሮኝ ኖ አንተ ተቀመጥ ችግር የለውም እኔ አስጨርስልሃለሁ ይላል ከለለው የለኝም ነው የሚለው በግልጽም ነግራችሁ ነገር ከለለው የለኝም ነው የሚለው السلام عليكم ورحمة الله وبركاته ودنا يتكبراتشو ينجح ميديا تكتاتيوش عندما نعلاتشو اللي هلاتشو المسلام بيالو زارين بدقامي باليلا فيديو دنا انتما تتشالو زاري شلاتشو يكرقوط فيديو دقمو يوتيوب لاي متاقواتشو تواكي يوتيوبروتشو ينم زنن يامي بالون قريب زوچاتشو انتما تاقواتشو نحمد ولو انمام يوتيوب ان مفتاحكي نريدوان ان فاسيكا ان لملم ان احترام لالما بتقام بزو يوتيوبروتشالو ስለነሱ እንግዲህ ከካሜራ ጀርባ ያላቸው ባህሪ ምን ይመስላል የሚለውን ነገር ተህሊል ምናደርግ ይሆናል ማለት ነው ጉዳቸውን ፍርጥ እናደርጋለን ማለት ነው እያንዳንዱን ነገር እናወራለን የሚስተካከል ባህሪያቸውስ ምን ይመስላል ጥሩ ጎናቸው ምንድነው የሚለውን ነገር አንድ በአንድ ሙሉ በሙሉ እናነሳ ይሆናል በነገራችን ላይ ማሳሰብ ያለኝ እዚህ ጋር ማነሳቸው ሐሳቦች ብዙዎቹ ከኔ ጋር በጣም ቅርቦሽ ያላቸው ላይክ እንደ ቤተሰብ ናቸው እኔም እነሱ ቤት ሄዳለሁ እነሱም እኔ ጋር ይመጣሉ ብዙ ጊዜያቶችን አብረን ያሳለፍን ዩቲዩበሩ እንደመሆናቸው መጠን ብዙ ባህሪያቸው ማሻአላ ነው ደስ የሚል ነገር ነው ነገር ግን አንዳንድ ባህሪያቸው የሚስተካከሉ የሚያስባቸው ነገሮች እናንተ የምታውቋቸው ሊሆን ይችላል እነሱን እናነሳ ይሆናል ማለት ነው በዚህ ቪዲዮ መቀያየም የሚባል ነገር የለም ያው ነጭዋንም እናወራው ማለት ነው ሁላችሁም እስከ ፍጻሜው አብራችሁ እንድትቆዩ በትህትና ጠይቃችኋለሁ ከዛ በፊት ግን ቪዲዮውን ሁላችሁም ላይክ አድርጉት እስኪ ላይክ ሼር ያደረጋችሁ እነዚህን ዝነኛ የሚባሉ ዩቲዩበሮችን የሚያውቁ ካሉ እግረ መንገዱን እንዲያውቁ ስለሚረዳ ማለት ነው አሁን በቀጥታ ወደ ቪዲዮ በመጀመሪያ ደረጃ እንግዲህ የምናገኘው ታዋቂውና ዝነኛው ዩቲዩበር አህመድ ወሎ ነው አህመድ ወሎ ትልቁና የሚደነቅ ባህሪው ምንድነው የሚስተካከል ባህሪውስ ምንድነው የሚለው ነገር እምናነሳ ይሆናል ማለት ነው አህመድ ወሎ እንግዲህ በጣም ቸር ነው ሰው ወዳድ ነው ከሰው የሚከጅል አይደለም በጣም ከመላችሁ በላይ ቸር ነው والله ነው የምላችሁ በጣም ሲበዛ ማለት ነው በቃ ከሰው አይፈልግ ምንም ነገር ምናልባትም ከራሱ ያነሳ የሚሰጠው ነገር ይበዛል ብዙዎቻችሁ ታቁታላችሁ ይሄን ባህሪው ማለት ነው ደግሞ በጣም ከአህመድ ወሎ ከመወድለት ለየት ካለው ባህሪው ምንድነው በጣም ምግብ ላይ ያለው አመለካከት ደስ ይለኛል ማሻአላ መቼም አህመድ ነው ማጥቀየም ተስፋ አደርጋለሁ ምግብ ላይ ያለው አመለካከት ደስ ይለኛል በቃ በሄደበት ማሻአላ ከራቡ ራበኝ ነው የሚለው በቃ ምግብ ደም ከለለ የሚበሳጭ ሁሉ በታጋጣቢ ያለና ምግብ ላይ ያለው አመለካከት ደስ ይላል አንተ ለምን ደማበላ ይለኛል ካልበላ ከዚህ በኋላ አንገናኝ ነው የሚለኝ እኔን ራሱ ማጥቶና ላይክ በቃ የሆነ ግልጽነቱ እስከ ጥግ ድረስ ነው ደስ ይለኛል ይሄ ነገር በጣም ወድለታለሁ ስራ ላይ በጣም ጎበዝ ነው ለነገ የሚለው ስራ የለም ማለት አብረን ይሄድን ስራ እየሰራ ምናምን ማለት ደከመኝ አህመድ ምናምን ካልኩት ማለት ነው ተነስ የምን እንቅልፍ የምመተኛት ስራ ሃያ ተነስ በቃ ለይተኝ ተምናም ሁላችንም ይቀሰቀሰና ስሩ በዚህ ጊዜ ለምን ማትጠቀሙበት ጊዜያችሁ ተጠቀሙበት ተነሱ ነው የሚለን ያ ምክር ሁሉ ይናፍቀናና በጣም አህመድ ወሎ እንወዳለን እናከብራለን በቅርቡ እንደውም በወሎ ተፈናቃዮች ምናምን ይሰራው ድጋፍ ይሰራው እንቅስቃሴ ለሁሉ ማስተማሪያ ይሆናል ማሻአላ ሁሉም ዩቲዩበር ሁላችንም ዩቲዩበር ከዚህ መማር አለብን የሚል አስተያየት አለኝ ማለት ነው ከአህመድ ወሎ ቢስተካከል ብዬ ማስበው ባህሪው ምንድነው በጣም ቢዚ ነው በጣም ከመላች በላይ ቢዚ ነው ያው አንዳንድ ሰዎች ማግኔት ይፈልጋሉ እሱን በጣም በቅርብ የምታውቋቸው ወንድሞቻችሁ እህቶቻችሁ እናንተም ተከታዮች እሱን ማግኔት ይፈልጋችሁ በጣም ቢዚ ስለሆነ የመገኘት ቻንሱ አነስተኛ ነውና ባክን ሚሊየን ገብተህ በጣም ከዚህ በላይ ፌመስ ሳትሆን ሁላችንም ግዜ ሰጥተን እንድናገኝ ይፈልጋለና ማመልከቻ ያስገባን ነው እንግዲህ ባክን ግዜ ስጠን አህመድ ወሎ ይህ ነገር ይስተካከል ብዬ ማስበው ነገር ነው ሌላ ምንም ነገር የለም ወደ ቀጣይ ወንድማችን ምናልፍ ይሆና ማለት ነው ወደ ሁለተኛው እንግዲህ ወንድማችን ስናልፍ ማሚቲዩብ ነው ማሚቲዩብ እንግዲህ ለየት የሚያደርግ ባህሪው ምንድነው የሚስተካከል ባህሪው ምንድነው የሚለው ነገር የምናነሳ ይሆናል ማለት ነው ማሚ በጣም ዩኒክ የሆነ ለየት ያለ ባህሪው ምንድነው ለኦዲየንሶቹ ወይንም ለእናንተ ለተከታዮቹ ትልቅ የሆነ ክብር አለው ከመላችሁ በላይ ምናባትም ሳውራ ማጋነን ሊሆንብኝ ይችላል ነገር ግን እውነታው ነው ምን ልስራላቸው ምን ላዘጋጅላቸው ይሄን ነገር ብለቀው አይመቻቸውም ወይ ምንድነው ምናም ይያል በጣም ሲጨናነቅ መለከቷል እናንተ ያለው ክብር በጣም የሚገርም ነው ከዛ ባሻገር ለየት የሚያደርገው ባህሪው ምንድነው በራሱ ማንነት
አያፍርም በፍጹም ማሚቲው ወይንም መሐመድ በራሱ ማንነት ወላሂ በፍጹም አያፍርም የትም ቦታ ቢሄድ ስለ ትውልዱ ቦታው ሲያወራ ስለ ምናምኑ ሲያወራ ስለ ሁሉ ነገር በጣም ደስ የሚለኝ ባህሪው ማሚ ነገር ማንነቱን አይደብቅም ስለ ማንነቱ በግልጽ ነው የሚያወራው በጣም ደስ የሚለኝ ባህሪው ይሄ ነው ማለት ነው ከዛው ሻገ ከነ ሙሉ ቤተሰቦቹ እናቱ ማሻአላ የሆነች እናት አለችው ማሚቲው ቤቱ ስኬዱ እርጎውን ወተቱን እንደወረደ ቀጥታ በቃ ሁሉን ነገር ቤታቸው ታገኛላችሁ ደስ የሚል መስተንግዶ ነው ያላችሁ እነሱ ቤት ማሚ በጣም ወድሃለሁ ከነ ሙሉ ቤተሰብ ይስተካከል ብዬ ማስበው ካንተ ባህሪ ምንድነው አንዳንድ ጊዜ የሆኑ ነስራዎች ተሰራናው የሆነ ነገር ትረቅና ኮሜንት ላይ ሰድቦሃል በቃ ብዙ ነገሮች ይሉሃል ምናምን ያን ነገር የመሸከም አቅም አነስተኛ ይመስለኛልና ይሄን ነገር ችላ ማለት አለብህ አንዳንድ ጊዜ ብዙ አስተያየት ሲመጣልህ ምናምን ሰው ምንም ብታረግለ ደስተኛ አይሆን ሚማወቅ አለብህ መልስ ለመስጠት ለነሱ ስትል ላይቭ ትገባለህ ምናምን በቃ ይሆን የምትጨናነቀው ነገር አለ ይሄን ነገር ብታስተካክል በጣም ደስ የሚል ባህሪ ወጣህ ከዚህ በበለጠ ማለት ነውና እቺን ነገር ብታስተካክላ ደስ ይለኛል ከማይመጥኑ ሰዎች ጋር እንደው ወርደህ መልስ መመለስ የለብህም ላይቭ ላይ ገፍተህ ምናምን በቃ ተዋቸው ኢግኖር አጋቸው ግጫቸው ይመቻቸው ከፈለጉ የፈለጉት ነገር ያውሩ ምን አገባ አሚያበላህ አላህ ነው ያጠጣህ አላህ ነው ምንጨነቀ ብዙ አታስብ አትጨነቅ ኔጌቲቭ የሆኑ ሰዎች አንተ ለማስቀየም ይሞክራሉና ለነሱ ብዙ ቦታ አትስጣቸው የሚል ምክር ነው ያለኝ ያው እንደማትቀየም ተስፋ አደርጋለሁ ወደ ቀጣይ ወንድማችን ስናልፍ እንግዲህ ወደ ሚፍታህ ነው እናልፈው ሚፍታህ ብዙዎቻችሁ ታውቁታላችሁ ምናባትም ሚፍታህ ጋር ተዋወቅ ነው በ100000 በገባበት ሰዓት እሱን ሰርፕራይዝ አድርጌው ነው በዛ አጋጣሚ ተዋወቅ ነው እስካሁን ድረስ አብረን እየቀጠልን ነው በጣም ግልጽ የሆነ ወንድም ነው ውሸት የሚባል ነገር አይወድም አዳዲስ ነገሮችን ለመሞከር ያለው ተነሳሽነት አደንቅለታለሁ በቃ ማያውቀው ነገር ከሆነ ያን ነገር ለማወቅ ያለው ተነሳሽነት አዳዲስ ነገሮችን ለመሞከር በጣም የሆነ ይታጥራል ይሞክራል ይፈጭራል ያነባል ምን ይላል ብዙ ነገሮችን ያደርጋል ያ ነገር በጣም ወድለታለሁ ይስተካከል ብዬ ማስበው ነገር ምንድነው ቶሎ ይበሳጭ ማያበሳጭ ነገር ያበሳጫው ቶሎ የሚከፋው ነገር አለ ምናልባትም ሰዎችን ትንሽ በተለየ መንገድ የሚረዳው ነገር አለ ያ ነገር ይስተካከል ብዬ አስባለሁ ለምሳሌ የሆነ ነገር አስቤ ለሱ ምናልባትም እኔ ያሰብኩት ነገር ቶሎ አይረዳኝምና ባክህ እኔ ነገር ተስተካክልኝ ደስ ይለኛል ምናልባትም ያው ሐሳብ ወይንም ባህሪ ነው ያወራን ያለነውና ቶሎ የምትበሳጨው ነገር ከዚህ ፊት ነገር ይሄነበር አስተካክል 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 ከዛውጭ ሁሉ ነገር ፐርፌክት ነው ማሻአላ ማሻአላ ብያለሁኝ እንግዲህ ወደ ቀጣይ ወንድማችን እናልፍ ይሆናል ቀጣይ ምናገኘው ሬድዋን ነው ሬድዋን ማሻአላ ቆንጆ ነው ደስ የሚል ባህሪ ያለው ለሰው ሟች ነው በጣም ይጨናነቃል ለሰው በጣም ይጨናነቃል በቃ ለኔ ሀጃ እሱ ይወራጥልኛል والله ነው ምላችሁ እኔ ጉዳይ ኑሮኝ ኖ አንተ ተቀመጥ ችግር የለውም እኔ አስጨርስልሃለሁ ይላል በጣም ለሰዎች በቃ ሟች ነው ዩሊንታ የሚባል ነገር አለበት ሐቂቃ ማለት ነው በቃ ማለት እንጃ ለሰዎች ከልክ በላይ የሚጨናነቀው ነገር አለ ደስ የሚል ነገር ነው ይሄ ዩኒክ የሆነ ባህሪው ነው እሱ ላይ ብቻ ነው ያየሁት ለኔ ጉዳይ ሩቅ መንገድ ሂዶ የማይወጣው የማይወርደው ነገር የለም ብዙ ነገሮችን ሲሞክር ያየዋለሁ ለሰው ጉዳይ ሐቂቃ በጣም ደስ የሚል ነገር ነው እናቱ ማሻአላ አባቱ ማሻአላ ወንድሞቹ ማሻአላ ደስ የሚል ቤተሰብም ነው ያለው አላህ Subhanahu Wa Ta'ala እንግዲህ ሙሉ ቤተሰቡን ይጠብቅለት የሚል መልእክት ነው ያለኝ የሚስተካከል ብዬ ማስበው ነገር ትልቅ ያስመረረንና ያስቸገረን የሬድዋን ባህሪ ምን እንደሆነ ታውቃላችሁ? ዩቲዩብ ላይ ስራ አይሰራም ቶሎ ቪዲዮ አይለቅ ማለት በቃ እኔ እንጃ ለምን እንደሆነ ባላቅም እስኪ እናንተ ጠይቁት እስኪ ባካችሁን ጠይቁት እስኪ አንዳንድ ጊዜ የሆነ ችላ የሚለው ነገር አለ በቃ እሱ እንዲሰራ እንዲጥርና እንሞክራለን ግን ትንሽ የሆነ አላቅም ብቻ የሆነ ነገር የሚይዘው ነገር ቶሎ ቪዲዮ አይለቅም ቶሎ የሆነ ደስ ማይለው ነገር ሊኖር ይችላል አላቅም ሆነም ቀረም ግን ቶሎ ብስተራ ኦዲንሶች ይናፍቃሉ አንተ ተከታዮች አንተን ይጠብቃሉና በተቻላቅም ቶሎ ልቀቅላቸው ብዙም ይፈልጉና ይናፍቁ ተከታዮችን አታስቀይማቸው ይሄ ነው እንግዲህ ቢስተካከል የሚያስበው ነገር ያው ቢዚ ሊሆን ይችላል በርግጥ ግን ያው ይሄን ነገር ደግሞ ታሳቢ አድርጎ ስራዎችን ለመልቀቅ ቢሞክር ሞር ኦፍ ከዚህ በበለጠ ብዙ ተከታይ ኖሯል ብዬ አስባለሁ ማለት ነው ወደ ቀጣይ ዋህታችን ምናልፍ ይሆናል ማለት ነው ቀጣይ ምናገኛ ተህታችን እንግዲህ ራምላ ለማን ብዙዎቻችሁ ታቋታላችሁ ምናልባትም እኔ ጋር ከልጅነት ጀምሮ ምንተዋወቀው መድረሳ ደሴ መድረሳ ብዙ ነገሮችን አብረን አሳልፈናል ማሻአላ ደስ የምትል እህትናት ብዙዎቻችሁ እንደምታውቋት ማለት ነው ራምላ በሚዲያም ከሚዲያውጭም ያላት ባህሪ ተመሳሳይ ነው እነሱንም ነገራችሁ ማለት ነው በሚዲያም ወጣ የምትናገሩ ነገር ከሚዲያ ጀርባም ያላት ባህሪ ተመሳሳይ ነው በቃ ደስ የሚለው ዩኒክ ባህሪዋ ይሄ ነው ከዛ ባሻገር ደግና ራምላ ሰው ወዳድ ናት በጣም ሰው ጋር ትቀራረባለች በስራዋ ታታሪ ናት አዳዲስ ነገሮችን ለመስራት ለእናንተ በተከታዩ አዳዲስ ነገሮችን ለማቅረብ ያላት ተነሳሽነት ማሻአላ ሰራሐተን በጣም የሚገርም ባህሪዋ ምንድነው ከድሮ ጀምሮ ስራዋን ሙያዋን አክባሪ ናት ምናልባትም የተጃጃለ ነገር ላይክኛ እንደምንሰራው መውረድ አትፈልግም ፕሮፌሽኗን ወይንም ደግሞ
ውቀት ደረጃዋን የትምህርት ደረጃዋን ጠብቃ ነው እየሄደች ያለችው። ግጥም ከሆነ መስራት ያለባት ግጥም ነው የምትሰራው። በቃ ላይክ ሙያው ይሁን ሙያው ጋር ተያያዘ ነገር ለመስራት ውጥረት የምታደርገውና ይሄ ነገሯ በጣም ወድላታለሁ። ሊመሰገን የሚገባው ባህሪዋ ስለሆነ ማለት ነው። ከዛ ባሻገር የህትራምላ ለማ ለየት የሚያደርገው ባህሪዋ ምንድነው? ቤቷን ትዳሯን በቅርብ ያሉ በዙሪያው የሚገኙ ወዳጆቿን ታከብራለች። በጣም ታማኝ ናት ከመላችሁ በላይ ማለት ነው። ምናልባትም እኛ ጋር የተለያዩ ቦታዎች በሰራ አጋጣሚ ትንቀሳቀሳለች ማለት ማሻአላ والله ነው የምላችሁ። ኒጃ ሐቂቃ በጣም በጣም ታማኝ ምርጥ እህት ናት። ልክ እንደ እህትራምላ ለማ አይነት ሰው ማግኘት በጣም ይከብዳል። والله በግልጽ ነው የምነግራችሁ። ምናልባትም ይሄ ለማካበል ለማጋነን አይደለም። እህትራምላ ለማ ለቤተሰቦቿ ክብር በጣም ትጨነቃለች። ሟሽ ናት በቃ። ማንንም ቤተሰቦቿ ጋር እንዲመጣባት አፈልግም፣ በቤተሰቦቿ አትደራደርም። ከዛ ባሻገር ለትዳሯ ያላት እንጃ በጣም በቃ ትግል ደስ ይላል። ባሏ ስር ቤት ሆኖ እሷ ነበረች እየሰራች እየደከመች እየታተረች ልጆቿን ስታስተምር ልጆቿን ስታሳድግ የነበረችውና አላቅም ብቻ ደስ የሚል ባህሪዋ ነው። ብዙ ሴቶች ከሷ ይማራሉ ብዬ አስባለሁ። እህትራምላ ለማ አላህ Subhanahu Wa Ta'ala ይጨምርልሽ ካለሽ ላይ በጣም በጣም ከዛ በላይ እንግዲህ እንጨምርልሽ የምመኝልሽ። ከእህትራምላ ለማ ቢስተካከለ ብዬ የማስበው ባህሪዋ ምንድነው? በጣም ትጨናነቃለች። በጣም በጣም ለተከታዮቿም በጣም ትጨናነቃለች። ከዛም በላይ ደግሞ አንዳንድ የሚያስጨንቁ ነገሮች ያስጨንቋታል። ለምሳሌ ተከታዮቿ የሆነ ነገር ኮሜንት ሲሰጡና ምን በቃ ይሄን ስራ ወደዱት ማለት ነው በቃ ማለት ጥሩ ነገር ኮን ይሰራችሁ የሚያስቀይም ነገር አይደለም። ግን አንድ ሁለት ኮሜንት ስለመጣባት ብቻ ይሆንም ትጨናነቀው ነገር አለና ያ ነገር ቢስተካከል ይያስባሉ። ያመንሽበት ነገር ከመስራት ወደ ኋላ አትበይ። በጣም የተማመንሽበት ነገርና ይሆናል ብለሽ የምታስቢው ነገር ከመልቀቅ ወደ ኋላ አትበይ። ምክንያቱም የሁሉንም ሰው ፍላጎት ማስደሰት በፍጹም ስለማይቻል ማለት ነው። እንግዲህ እንደኔ አመለካከት ነው ይሄ ነገር ብታስተካክሉ ሞር ኦፍ ደግሞ በጣም አቅማለሽ አቅምሽን ማውጣት ትቻለሽና የሆነ ሰው መጥቶ ለምሳሌ ያትራምላ ለማ ቪዲዮን ስራካላት ባታቀው በቃ መርሃባ እሱ እንዳይከፋው እሱ ሚከፋው ከሆነ ለምን የኔ ፍላጎት ይቅር እሱ ማማት አለብኝ ነው የምትለው። በቃ ይሆና የምትጨናነቀው ነገር አለ ባትፈልገውም እሱ ደም ያስደስተው ከሆነ የምትለው ነገር አለና ያ ነገር ትንሽ ቢስተካከል በጣም ወሩፍ ጥሩ ነው ብዬ አስባለሁ ማለት ነው። ወደ ቀጣይ ወንድማችን እናልፍ ይሆናል። ቀጣይ ወንድማችን እንግዲህ ሙነሽድም ነው የተለያዩ ስራዎችን የሚሰራል። ወንድማችን ተውፊቅ አህለን ወሳለን ብለናል። እንግዲህ ዛሬ እኛ ቤት የምትገመገም ይሆናል ማለት ነው። ተውፊቅ ሚዲያ ላይና ከሚዲያ ውጭ ያለው ባህሪ ምን አይነት እንደሆነ ታውቃላችሁ? ሚዲያ ላይ በጣም ይጨናነቃል ተምላችሁ በላይ ማለት ነው። በቃ ለኦዲየንሶቹ ለሚወዳቸው ሰዎች ለሚያከብራቸው ሰዎች ጥሩ ነገር ይዤ መምጣት አለብኝ ማለት በጣም ይጨናነቃል። ከሚዲያ ውጭ ፈታ ያለ ልጅ ነው ተውፊቅ። በጣም በጣም ፈታ ያለው ልጅ ነው። ለምሳሌ የሆነ ቦታ ይሄድ ነው ከለለው የለኝም ነው የሚለው። በግልጽም ነግራችሁ ነገር ከለለው የለኝም ነው የሚለው። ካለው ግን ያለውን ነገር አብሮ ከወንድሞቹ ጋር ከሚወዳቸው ሰዎች ጋር እኩል ያጠፋል። የሚደብቀው ነገር የለም። ደስ የሚለው ባህሪው ማለት ከለለው ግን የለኝም خلاص። ይህ ባህሪ በጣም ወድለት ባህሪው ነው። በጣም ግልጽ ነው ሲበዛ ሲበዛ ማለት ነው። ቢስተካከል ብዬ ማስበው ነገር ምንድነው? ፈታ በልልን በቃ ተውፊቄ ፈታ በልልን። እኛ እንተን ፈገግታ ከካሜራ ጀርባ ብቻ አይደለም ማየት ያለብን፣ ከካሜራ ፊት ማየት አለብን። ፈታ በል ተደሰት። ዱንያ አጭር ናት። ብትሳቀቅ አይገባም። በመሰራቸው ስራዎች ካመንክበት ያን ነገር ከማድረግ ወደ ኋላ አትበል። ያላመንክበት ነገር ደግሞ ካለ እንግዲህ ያው ማስተካከል ያለብህ ነገር ያስተካከልክ መቀጠል ነው እንጂ መጨናነቅ የለብህም። ተከታዮች ጋር ስትቀርብ በጣም በቂ የሆነ መጨናነቅ የለብህም። ፈታ ዘና ይያልክ። ደስ የሚሉ ነገሮችን ከዚህ በበለጠ አሁን ከመሰራቸው በበለጠ እንድትሰራ እመኝልሃለሁ። በጣም ወድሃለሁ፣ በጣም አከብርሃለሁ። ያው ያለኝ አስተያየት ወይንም ተዓሊቅ አንተ ጋር ይሄን ይመስላል ማለት ነው። ወደ ቀጣዩ ዩቲዩበር እናልፈውና ማለት ነው ለምለም እናገኛለን ማለት ነው። እንግዲህ ለምለም የተንቢ ብዙዎቻችሁ ታቋታላችሁ። እኔ አረብ ሀገር ያለች ነበር ማቀጥ በተለያዩ አጋጣሚዎች በውስጥ መስበርም ብዙ ነገሮችን እሷ ጋር እናወራለን እንማከራለን። ደስ የሚል ባህሪ ያላት ለምለም ከመወድላት ባህሪዋ በጣም ግልጽ ናት። በሚዲያም ከሚዲያውጭም ተመሳሳይ ባህሪ ነው ያላት። በቃ የሆነ ነገር ማውራት ካለባት ፊት ለፊት አምጣ ነው ዱብ የምታደርገው። ነጭ ነጭ ነው የምታወራው። ወሯቲ ማቲ ነው ይባላል። በጣም በቃ ይሆናል። ግልጽነቷ በጣም ሲበዛ ነው። እንግዳ ተቀባይ ናት። በጣም ከመላችሁ በላይ እንግዳ ተቀባይ ናት። ጠብር ገፍ ትላለች። በቃ ለምትወደው ሰው ብዙ ነገሮችን ታደርጋለች። እኔ እንዳየኋት ከሆነ ማለት ነው። ነገር ግን አንድ ቢስተካከል ብዬ ማስበው እዚህ ጋር ምንድነው አንዳንድ ሐሳቦችን ያው ስኬፕ ብታደርግ ብዘላቸው ሚዲያ ላይ የማይወሩ አንዳንድ ሐሳቦች ኖርማሊ ብታልፋቸው ጥሩ ነው ብያስባለሁ። ጀስት ያው ለራስዎ ከክብሩ አንጻር አንዳንድ ጊዜ የማይመጥኗቸው ሰዎች ጋር እየወረደች የሆነ መልስ መመላለስ ምናምን ምናምን ያ ነገር መስተካከል አለበት። ሰራሃተን ያው ደራሲ አስተያየት ነው ማለት የሆነ ብዙ ጥሩ ነገሮች ይያሉ አስራ ወዳድነቷ ምናምን ብዙ ነገሮች ኳሊቲዎቿ ከፍ ብለው ነገር ግን እዚህ አንዳንድ ጊዜ ወርዳ የምትመላለሰው ነገር ምናምን ያ ነገር ያው ደረጃውን ዝቅ እንዳያደርገው በጣም የሚወዷት ለሚወዷት ሰዎች ስትል እነዚህ ነገሮች ብትተው
ሌላው ነገር ተሳካከለና ጥሩ ነገር ይበልጥ ይሆናል ብዬ አስባለሁ። ግልጽነትሽን ስራ ወዳድነትሽን ኢቭን ደሞ ያው ቢዝነስ ላይ በጣም ጎበዝ ነሽ ያ ነገር እንወድልሻለን በጣም በጣም ጥሩ የሆንሽ እንግዲህ ዩቲዩበር ነሽ ሁላችንም እንደምናቀው ማለት ነው። አዳዲስ ሐሳቦችን የማፍለቅ የማመንጨት አቅም አለሽ። ከዚህ በበለጠ የመስራት አቅም አለሽ። ጥሩ ፐርፎርማንስ አለሽ። ያን ነገር የማውጣት ልምዱ ይኖርሽ የሚል ሐሳብ ነው ያለኝ። አሁን ተሳካከለው ነገር ትንሽናት ጥሩ ነገርሽ ይበዛል የሚል ታሊቅ ነው ያለኝ ማለት ነው። ወደ ቀጣይ ወታችን ምናልፍ ይሆናል ማለት ነው። ቀጣይ ምናገኛት ደግሞ ፋሲካናት። ፋሲካን እንግዲህ ድሮ ሙስሊም ከመሆኗ በፊት ራሱ እኔ ቻናል ላይ የመጣች ኮሜንት ሰጥ አስተውላለሁ። በጣም እንደዚህ ታዋቂ ከመሆኗ በፊት ራሱ እኛ ጋር የመጣች ጥሩ የሆኑ ኮሜንቶች ነበር የምጽፈው። አሁን ደግሞ ሙስሊም ሆና እህትና ወንድም ከሆነ በኋላ ቤተሰብ ከሆነ በኋላ ደግሞ በጣም ደስ የሚሉ ባህሪዎችን አይቼባታለሁ። ካየሁባት ባህሪዎቿ መካከል ፋሲካ በጣም እንግዳ ተቀባይ ናት። ደስ የሚል ባህሪዋ ምንድነው? የሰዎች ደስታ ያስደስታታል፣ የሰዎች ጭንቀት ደግሞ ያስጨንቃታል። ሀዘንም ላይክ በጣም ያሳዝናታል። እኔ እንደተረዳሁትና እስካሁን ድረስ እንግዲህ ብዙ ነገሮችን አብረን አሳልፈናል። እንደ ዩቲዩብም እንደ ውስጥ መስመርም ብዙ ነገሮችን ስለምናወራ የሰዎች ደስታ በጣም ያስደስታታል። በቃ እኔ ካስደስተኛ ነገር ደስ ይላታል፣ ካስከፋይ ደግሞ ትከፋለች። እና ይህን አረጋገጥኩት እንዴት ነው ታውቃላችሁ? እኔና ሚፍታህ ቡታጅራ ሄደን በነበረበት ሰዓት ተጣልተን ነበር። የምር ማለት ነው አደባባይ ላይ ጎዳና ላይ ተጣላን። እና ፋሲካ በቃ በጣም ተጨንቃ ተጠባ ምን ብላ ምናምን ምንድን ነው የተፈጠረው ነገር? በእኔ ምክንያት ማድረግ የተጣላችሁት? እኔ ቤት የሆነ ነገር አደረግኩላችሁ ማለት ምናምን በጣም ተጨናነቀች። ነው ፋሲካ እንደዚህ ኳር ለምናምን ብንላት ራሱ በፍጹም እናንተ ካልታረቃችሁ እኔ ሰላም ሆን አልችልም እስከ ማለት ደረጃ ደርሳለች። እና የሰዎች ሀዘን የሰዎች መጣላት ያስጨንቃታል ፋሲካ። እኛ ደግሞ ደስተኛ ሆነ እንደዚህ ተዋደ ምናምን አብረን ስንሆን ደግሞ በጣም ደስ ይላታል። በቃ እንጃ ይሄ ለየት ያለ ዩኒክ የሆነ ባህሪዋ ነው። እና ከሷ አደረግኩላት ባህሪዋ ይሄ ነው። ሌላ እንግዲህ ምንም የሚያስጨንቅ እሷ ባህሪ ምንድን ነበር? ሌላ ቢስተካከል ብዬ ማስበው ባህሪዋ ደግሞ ምንድን ነው? በጣም የመጨናነቅ ነገር አይባታለው። ለኦዲየንሶቿ ለምሳሌ የሆነ ነገር ከስሩባት በፊዚካሏ አንዳንድ ጊዜ ይመጡባታል። ፋሲካ አይኗ እንደዚህ ሆኗል፣ ፋሲካ ጥርሷ እንደዚህ ሆኗል፣ ፋሲካ እንደዚህ ሆናለች ስትባል እኔ እንጃ በጣም ይሰማታል መሰለኝ። ኮሜንት ላይ በጣም ትመላለሳለች፣ ቪዲዮ ሰርታለች ነው በቤተሰቦቿ ሁሉ መጥተውባታል። እና ይህ ነገር በእርግጥ ያስከፋት ይችላል። ጠንከር ማለት አለባት። የሚዲያ ሰው እስከሆነች ድረስ ሚዲያ ላይ እስከወጣች ድረስ እንደዚህ አይነት ነገሮችን ኢግኖር ማድረግ አለባት። በቃ እያየች እንዳላየችና ማለፍ አለባት። ለምክንያቱም በእነዚህ ኮሜንቶች የምትናደድ የምትበሳጭ ከሆነ ነገ ከነገ ወዲያ ትልቅ የሆኑ አላማዎቿ እንዳታሳካ ሊያደርጋት ስለሚችል ማለፍ አለባት። ሰው ብዙ ነገር ያውራ፣ ሰው ብዙ ነገር ይናገር። ነገር ግን ባመነችበት ነገርና አሰበችውን የፈለገችውን ነገር ከማድረግ ወደኋላ ማለት እንደሌለባት ነው በዚሁ አጋጣሚ ማስተላለፍ እንፈልገው ማለት ነው። ወደ ቀጣይ ወንድማችን እናልፋለን ማለት ነው። ቀጣይ የምናገኘው ወንድማችን አብኪ ነው፣ ወይንም አውዲቲዩብ ወይም ደግሞ አብኪ ኤንዳዳ በሚለው ቻናል ታውቁታላችሁ ማለት ነው። እንግዲህ ወንድማችን ለየት የሚያደርጉ ብዙ ባህሪያቶች አሉት። በስራ አይደራደርም። አብኪ በስራ አይደራደርም። በቃ ማድረግ የሚፈልገውን ነገር መስራት የሚፈልገውን ነገር ኦን ታይም በሰዓቱ ይሰራል። ከዛ ውጭ አዳዲስ ነገሮችን ለማወቅ ይታጠራል፣ ይሞክራል፣ ይጥራል፣ ያነባል። ብዙ ነገሮችን ስለተመለከትኩት ነው። የማያውቀውን ነገር ደግሞ ይጠይቃል። አብኪ ደስ የሚለው ባህሪው የሆነ ነገር ከጠፋው የሆነ ነገር ካስቸገረው ይደውላል። የማያውቁት ሰዎች ጋር እኔም ጋር ሌሎችም ጋር እየደወለ ይህ ነገር አስቸግሮኛና ምንድን ነው መፍትሄ ምናምን። ደስ የሚል ባህሪው ነው ማለት የሆነ በድፍረት ገብቶ የሆነ ነገር ለመሞከር አይጣጣርም፣ ይጠይቃል የማያውቀውን ነገር። የሚያውቀውን ነገር ላይ ደግሞ በስራ በጣም ጥሩ የሆነ ወኔ አለው ማለት ነው። ደስ የሚለው ባህሪ ነው። ከሱ ባሻገር እንደገና ደግሞ ሚስቱ ባለቤቱ ዘይባ ፈድሉ በጣም ደስ የምትል እህታችን ናት። ቤቷ ስትሄዱ በቃ በደንብ ነው የምትቀበለው፣ የምታስተናግደን ምናምና በቃ ማሻላ የሆነ ቤታቸው ደስ የሚል ነገር አለው። እና ያ ነገር በጣም ነው የምወድለት። ቢስተካከል ብዬ የማስበው ብዙም ባህሪ የለውም። ነገር ግን ቢዚ አትሁን፣ በጣም ቢዚ አትሁን። ሰዎች ይፈልጉሃል፣ መገኘት አለብህ ነው ምልህ ማለት ነው። ዜና ስለምሰራ በርቅጥና ምናምን ቢዚ ልትሆን ትችላለህ። ሆኖም ቀረም ግን ብዙ ሰዎች ይፈልጉሃል፣ ተገኝላቸው የሚል አመለካከት ወይም ሀሳብ ነው ያለኝ ማለት ነው። በስተመጨረሻም እንግዲህ ያነሳ ነው ወንድማችን አብኪ ነው። የእሱን መልካም ባህሪያቶች አንስተናን፣ አልፎም ደግሞ የባለቤቱን መልካም ጎኖች አንስተን ነበረ። ቢስተካከል ብላችሁ ወይም የቀረ ሀሳብ አለ ብላችሁ የምታነሱት ነገር ካለ ኮሜንት ላይ ማስቀመጥ ትችላላችሁ። ኮሜንታችሁን በፍቅር በውዴታ በጉጉት የምንጠብቅ ይሆናል ማለት ነው። እንግዲህ ውድ ተመልካቾቻችን ለዛሬ የነበረን ቆይታ ወይም ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቪዲዮ ፈታ ዘና እንዳላችሁና በጣም ብዙ መልካም ነገሮች እንደተማራችሁም አልጠራጠርም ማለት ነው። ነገር
አልችልም። በነገራችን ላይ ብዙዎቻችንን ያገናኘን ዩቲዩብ ነው። በዩቲዩብ በጣም ብዙ ነገሮችን አብረን ሰርተናን፣ ብዙ ነገሮችን አብረን አሳልፈናን። ሁሉንም ወንድሞቼን በጣም ወዳቸዋለሁ። ምናልባትም እዚህ ወጥቼ ስናገር መጥፎ ጎናቸው በጣም ማዋራ መስላችሁ ከሆነ ተሳስታችኋል። በጣም ብዙዎቹ ጥሩ ጎና ያላቸው ቢስተካከሉ የተባለ ደግሞ በጣም ብዙዎቻችሁ የምታውቋቸው ላይክ በሚዲያ ያሉ ነገራቶች ናቸው። የተለየ ነገር አላየሁባቸውም። ካየሁም ደግሞ በውስጥ ገብቼ እመክራቸው ይሆናል ማለት ነው። ሁላችን ማድረግ ያለብን ይሄ ስለሆነ ማለት ነው። ያለን ነገር እንግዲህ ይህን ይመስላል። በጣም አፍ ወሬ ያበዛሁባችሁ እንደሆነ ተስፋ አደርጋለሁኝ። ቪዲዮውን ላይክ ማድረጋችሁ እንዳትረሱ። ላይክ ከጣማችሁና ከወዳችሁት ላይክ ሼር እያደረጋችሁ በሌላ አዝናኝ አስተማሪና ቁም ነገር አዘል ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።